አድማጮቻችን አድቫንስ ሬዲዮ እየሰማችሁ ያላችሁት ፕሮግራማችን ይቀጥላል። የአሜሪካ አክሲዮን ገበያ ባለፉት 4 አመታት ያገኘውን ትርፍ ሁሉ በአንድ ሳምንት ውስጥ አጣ ሲባል በዚህ ሳምንት ሰምተናል። ከአንድ ትሪሊዮን ዶላር በላይ ዋጋ እንዳጣ ነው የተነገረለት። ይህ የአክሲዮን ገበያው መውደቅ ደግሞ ብዙዎችን የሚጎዳና ጉዳት እንዳለው ይታወቃል። ለመሆኑ ለኪሳራ የሚዳረጉት የሚጎዱት በዚህ አጋጣሚ እነማን ናቸው? የሚጠቀምስ አለ ወይ? ለመሆኑ የአክሲዮን ገበያ ወደቀ ሲባል ምን ማለት ነው? ተራውን ህዝብስ ይነካል ወይ? ምንድን ነው ማወቅ ያለብን? እነዚህና በእነዚህ በተመሳሳይ ጉዳዮች ላይ ማብራሪያ እንድትሰጠን የገንዘብ ጉዳይ አማካሪና የዋሽንግተን ዲሲ ነዋሪ የሆነችውን የቲ ሳቱ ከየቲ ፋይናንሻል ጋብዘናል። ለጥቂት ደቂቃዎች ከእሷ ጋር እንቆያለን። ጤና ይስጥልኝ የቲ፣ እንደምን አለሽ? ሰላም ቴዲ፣ እንደምን ሰንብታችኋል? እንደምን ከረማችሁ? እግዚአብሔር ይመስገን። ይኸው የፋይናንሻል ማርኬቱ ተንኮታክቶ የነበረችኝ 9.1 ቢሊዮን ዶላር ገደል ገባች። ምን ልሆን የሚሉ እኮ አሉ አይደል? ምን ማለት ነው? እንደው ለእኛ እንደው ለጨዋዎቹ ያው መሀይም ላለ ማለት ብዬ ነው። ምንድን ነው ምን ማለት ነው አክሲዮን ገበያ ወደቀ ሲባል? እስቲ በዚህ ጉዳይ ላይ ትንሽ ያንችን እንስማ እና ማን ነው የሚጎደው? ማን ነው የሚጠቀመው? እንደኔ አይነቱ ተራው ሰውስ ምንድን ነው ማወቅ ያለበት ስለዚህ ጉዳይ? ጥሩ ጥያቄ ነው ቴዲዬ፣ ወቅታዊ ጥያቄ በማንሳት እጅግ በጣም አመሰግናለሁ። እኔ እናንተ አድማስም እንዲሁ ሬዲዮ ጣቢያችሁ ላለፉት 2 አመታት የተለያዩ ነገሮችን ስለ ፋይናንስ ስንገልጽ ከርመናል። የተወሰኑ ሰዎች ሁኔታውን ተረድተው ሊሆን ይችላል። ግን አሁን ወደ አሁኑ ሁኔታ ስንመጣ የሽያጭ ገበያው ወይም ስታክ ማርኬቱ ሁልጊዜ በዓለም ላይ በሚመጡት መልካም የሚሆኑ መጥፎ ነገሮች በእነዛ እንቅስቃሴዎች የተለያዩ ፖዘቲቭ ነገሮችን እና ኔጌቲቭ ነገሮችን እያካተተ እዛ ውስጥ ገንዘብ ያላቸው ሰዎች የራሳቸውንም ሞኒተር ያርጉ፣ ድርጅቶችን ሞኒተር ያርጉላቸው፣ ሲያወጡና ሲያስገቡ የሚመጡ ንቅናቄዎች አሉ። እንደዚህ አይነት የሚያስፈራ ነገር ሲመጣ ባለሀብቶች ሁልጊዜ ገንዘባቸውን ያወጣሉ። በሚያወጡበት ጊዜ እነሱ ሜቢ የራሳቸውን ሞኒተር ስለሚያደርጉ ስለ ትሬዲንግ ስለሚያውቁ ሊሆን ይችላል፣ ወይም አንድ ግለሰብ አንድ አካውንትን ሞኒተር የሚያደርግ ሰው ሊኖራቸው ይችላል። ግን አቨሬጁ ሰውን ስታየው በአብዛኛው ሰው ፎር ዋንኬ ተብሎ በሚጠራው 403B 457 TSP ኢንዲቪጁዋል ሪታይርመንት IRA ወይም IRA ብለው የሚጠሩት የተለያየ ቦታ ላይ ገንዘባቸው ያለ ወገኖቻችን ወይም እንዲሁ መላው ነዋሪ ሰው አለ፣ በስራ በኩል ኮርፖሬሽኖች ፕሮሞት ስለሚያደርጉት ማለት ነው። ብዙዎች እጅግ በጣም በሚያሳዝን ሁኔታ ደዋዮችን ሰሞኑን ምን እንደሆነ ሳይገነዘቡ የገቡና ያ ገንዘብ እዛው ተቀምጦ እነሱ ጡረታ ሲወጡ የሚጠብቃቸው የሚመስላቸው በአብዛኛው የኮሚኒቲያችን አካላቶች አሉ፣ ሰዎች አሉ። እና ያ የተሳሳተ ነገር መሆኑን ነው። አንዳንድ ጊዜ እንደዚህ አይነት ችግር ሲመጣ ያው ተምረን ወደሚቀጥለው እንዴት ነው የምንሄደው የሚለውን ማሰብ ነው እንጂ ይሄ ኦልሬዲ ፓርት ኦፍ ዘ ፓኬጅ አብሮ የሚመጣ ነገር ነው። ቫሪያብል ፕሮዳክት ኦን የሚያደርጉ ሰዎች ይሄንን ሪስክ አንደኛ በአንደኛ ደረጃ ይቀበላሉ ሲመጣ፣ በሁለተኛ ደረጃ ደግሞ የታክስ ብራኬት ሪስክ አለ። ሁለቱን አንድ ላይ ይዘን የራሳችንን ገንዘብ እንዲሁም ደግሞ የአይአርኤስን ገንዘብ ይዘን የምንጓዝባቸው ናቸው እነዚህ። ስታክ የሚሆኑ ካፒታል ጌን ታክስ ስላለው ሌሎቹም ቢሆኑ በፎቶ በ401k በኩል ያሉት የሚጠብቁን ታክሶች አሉ ከፊት ያሉ እና መንግስትም ያለው የፈለጉበት ጋር ሰዎች እንዲያሰማሩ ብራቸውን አሁን መክፈል ትፈልጋላችሁ ይቆይላችሁ ወይስ በጠቅላላ መክፈል አትፈልጉም የሚሉት 3 ነገሮች በፋይናንሻል ፕሮዳክት ውስጥ ሁሌም ተካተዋል፣ ለሚያዳምጡ ሰዎች ማለት ነው። አሁን ብቻ ሳይሆን ሁልጊዜም ያለ ነው እና እንደ ፋይናንሻል ኮንሰልታንት ባለሙያነቴ እንዲሁም ሪል ስቴትን አካቶ ሁልጊዜ ሰዎች ዳይቨርስ ቢያደርጉት፣ አንዳንድ ሰዎች ቤት ይገዛሉ ሪል ስቴት ላይ ያደርጋሉ፣ አንዳንድ ሰው ራሱ ትሬድ ማድረግ ስለሚችል ስታክ ውስጥ በየቀኑ የሚጫወት ሰው አለ፣ የሳምንት የወር የአመት የስድስት ወር እያለ ራሱ ሴታፕ እንዲያደርግ ሰው አለ። ያንን በግል እስካልተማር ነው ድረስ ሁሉ ጊዜ ለእንደዚህ አይነት ነገሮች የተጋለጥን ሰዎች ነው የምንሆነው። እና በዚህ ውስጥ ያው ሁሉ ጊዜ የኢሞሽን ገበያ ነው ይሄ። ፊር ፍርሃት በሚኖርበት ጊዜ ሰዎች ገንዘባቸውን ያወጣሉ። ደስታና ደግሞ ብዙ ፈላስፋዎች መጥተው ህይወታችንን የሚያቀል ነገር ተፈጠረ ሲባል ደግሞ ብዙዎች ገንዘባቸውን ይጨምራሉ። የብዙ ነገሮች ስታክ ወርዶ ለምሳሌ በአሁኑ ሰዓት የክሊኒንግ ሰፕላይ መክሎራክስ በለው ሌሎቹ የመታጠቢያ የመጽጃ ነገሮች ደግሞ እንደምታየው ከየሸልፉ ላይ ስለተነሱ ወደ ላይ ወጥተዋል። እና ሰዎች ሞኒተር የሚያደርጉት ምን አይነት ነገር በአሁኑ ሰዓት ይፈለጋል፣ ለምን ተፈለገ፣ የሚፈለገው ነገር ደግሞ የት ድረስ ይቆያል በሚለው እየተነሱ ያላቸውን ነገር
ከዛ ከሚወድቀው ነገር አውጥቶ ለምሳሌ እንደ ክሎራክስ ወይም ሌሎች የጸዳት መሳሪያዎች ላይ በዚህ ወቅት የጨመሩ ሰዎች ሊኖሩ ይችላሉ። ያንን እድል ለማግኘት ግን ሁሉ ጊዜ ባለሙያ ሆነ በራስህ ትሬዲንግን የምትቆጣጠር ባለሙያ መሆን አለብህ እንጂ ገንዘብህን አሁን ልክ 401k ሰው ወይም ሌላ አይነት ቫሪያብል ፕሮዳክት ውስጥ ሰዎች ገንዘባቸውን አስቀምጠው ሌላ ሰው ሞኒተር እንዲያደርጋላቸው ኢንስቲትዩቶች ሞኒተር እንዲያደርጉላቸው ሲለቁት እንዲህ አይነት ፊር ወይም እንዲህ አይነት የጤና አደጋ ዓለምን ያናወጠ ጦርነት ሊሆን ይችላል፣ በሽታ ሊሆን ይችላል፣ የተለያዩ ችግሮች ሊመጡ ይችላሉ፣ ተፈጥሯዊ የሆኑ ነገሮች በአየር ንብረት ላይ ሁሉም ነገር ግን እነዚህን ነገሮች አፌክት ያደርጋል። ስለዚህ ሰዎች መገንዘብ አለባቸው ዳይቨርሲቲ እያደረጉ ብዙዎች አሁን የኛ ክላይንቶች ደውለው ለትንሹ አመለጥኩ ጊዜ ስጥልኝ እያሉት ያመሰግኑ ነበረ። በጣም ከመደሰታቸው የተነሳ ለምን እነዚህ ሰዎች ማርኬት ወደ ላይ ሲወጣ የሚያገኙበት ማርኬቱ ደግሞ ሲወድቅ እዛው የቆሙበት ላይ ሆነው ወደ ጎን እየሄዱ የወደቁት ሰዎች እስኪነሱ ድረስ የሚጠብቁበት የገበያ አይነት ውስጥ ወይም ደግሞ የፕሮዳክት አይነት ውስጥ ነው ያሉት። ገበያ ውስጥ ሙሉ በሙሉ ብራቸውን ይዘው መግባት የማይቻልበት ፕሮዳክት ውስጥ ግን በገበያው ፐርፎርማንስ እየታየ ክሬዲት ወይም ኢንትረስት ሬት አፕላይ የሚደረግበት ቦታ ጋር ስለነበሩ የረካን ነገር የለም እኔን ጨምሮ ይሄ ነገር ሲናወጥ ይሄ ሁሉ ፋይናንሻል ተርሞይል ሲካሄድ ሲፈጠር ማለት ነው። ስለዚህ ዳይቨርሲፊኬሽን ኢዝ ዘ ዌይ። ዳይቨርሲፊኬሽን ሁሉ ጊዜ በየቦታው አንድ ቦታ ዶንት ፑት ዮር ኤግ ኢን ዋን ባስኬት የሚሉት ለዚህ ነው አባባሉን። አንዳንድ ጊዜ ነገሮች ሲገጥሙን በዛው ልንማርበት እንችላለን። እና እነዚህ ነገሮች አሁን ብቻ አይደለም ወደፊት፣ ይሄ እንደውም ለፋይናንሻል ማርኬቱ በእኔ እይታ ቀላል ነው ብዬ አስባለሁ። ወደፊት የታክስ ብራኬቱ ከፍ ሲል አሁን ለመጣው ነገር የመጣው ነገር እኮ ከፍተኛ የኢኮኖሚ ሊሆን ይችላል የስራ ሊሆን ይችላል። በሆቴል አካባቢ ያሉ ሰዎች ባለፈው ሳምንት ተነግሯቸዋል፣ በዚህ አሁን በጨረስነው ሳምንት ውስጥ ከዚህ በኋላ በሚቀጥለው ሳምንት ስራ እንደማይኖራቸው አንኢምፕሎይመንት አፕላይ ማድረግ እንዳለባቸው የተነገራቸው ትልልቅ ሆቴል ሰራተኞች አሉ። ሌላውም ደግሞ ቀደም ብለህ ፕሮግራም ላይ እንደነበረው በትራንስፖርቴሽን ስራ ላይ፣ በተለያዩ ከሰው ጋር የምንገናኝባቸው ስራ ላይ ያሉ ሰዎች በሙሉ ይጎዳሉ። ገቢን ያጠፋል። ገቢ ሲጠፋ ደግሞ እንግዲህ ሶሻል ሴኩሪቲ የሚቀበሉ ደካማ እናቶች፣ አያቶች፣ አባቶች አሉ አይደለም እንዲ አሁን ሽማግሌዎች ውጭ። እነዚህ ሰዎች አሁን የምንሰራው ሰዎች በምንሰራበት ሬት እየሄድን ስንከፍል ነው በቀጣይ እንደሊመገቡ የሚችሉት። መመገባቸው አይቀርም፣ ግን አካውንቱ በአጭር ጊዜ ከታሰበለት ጊዜ ቀድሞ ዲፕሊትድ ሊሆን ይችላል፣ ሊባዱ ሊሆን ይችላል። የሚጠረጠረው በፋይናንሻል ሰርቪስ ኢንዱስትሪ በ2029 የሶሻል ሴኩሪቲ አካውንት ባዶ ይሆናል የሚባለው በፋይናንሻል ሰርቪስ ኢንዱስትሪ ውስጥ። ያ ኒውስ እና ዝግጁነት እንዲፈጠር ፋይናንሻል ሰርቪስ ኢንዱስትሪ ውስጥ የሚሰሩ ሰዎችን እንዲያስተምሩ ተሰማርተናል። በሁሉም ቦታ በየኮሚኒቲ ሁሉም የራሱን አዌርነስ ክሬት ያደርጋል። እኔም ከ2015 ጀምሮ በኮሚኒቲ ውስጥ እንደምታየው በአንተ ሬዲዮ አማካኝነት፣ በሌሎች ኢንተርቪዎች፣ በዩቱብ ቻናሌ፣ በሁሉም በመድከም ላይ ነኝ ያለሁት አዌርነሱን ክሬት ለማድረግ። ስለዚህ ሶሻል ሴኩሪቲው ከጊዜው ቀድሞ የሚያልቅ ከሆነ አሁን የምንሰራው ሰዎች አትሊስት የተባለው ጊዜ ድረስ እስከ 2029 እንዲቀጥልና ያሉት ደካሞች ፕሮሚስ የተገባላቸው ነገር እንዲቀጥል እኛ ሞር ታክስ መክፈል ሊኖርብን የሚችልበት ግዴታ ውስጥ የውዴታ ግዴታ ውስጥ ልንገባ እንችላለን። የዛን ጊዜ እንዴት ነው የሚሆነው? እነዚህ አሁን ቫሪያብል ፕሮዳክት ውስጥ ያሉ ሰዎች በተለያዩ ሪታይርመንት ፕላን ውስጥ ስታፍ ውስጥ የሚጫወቱ ሰዎች በሙሉ ዛሬ በ28 በ30% በ15% ታክስ ብራኬት ውስጥ ነኝ ያለሁት እና ስራ ሳቆም ይወርዳል ብለው የሚገምቱት ሰዎች ወደ ላይ ከፍ በሚልበት ጊዜ ዛሬ በዘንድሮ ዓመት 37% ሆኗል የታክስ ብራኬቱ ከ39%። ነገር ግን ሲትዌሽኖቹ አሁን ወደ 50% እንድንወጣ የሚያደርጉ ምልክቶች በብዛት አሉ። ወደ 50 በሚወጣበት ጊዜ ድሮ 28 ሆኖ 15 10 ሆናል ያለው ተመልሶ 28 ጋር ወይም ከዛ የበለጠም ሊጠበቅበት ይችላል። ስለዚህ አሁንም ቢሆን ወደፊት ላለው ሪስክ የታክስ ብራኬት ሪስክ እና የማርኬት ሪስኩን በልባቸው አስቀምጠው ነው ጡረታ ስወጣ ምንም ላይኖረኝ ይችላል በቫሪያብል ፕሮዳክት ከቆየሁኝ ወይም ደግሞ የተወሰነውን እዛ ሆኜ እየተጫወትኩኝ የተወሰነውን ሌላ ቦታ ጋር ማድረግ ይችላለሁ እንዲሉ ጥሩ ትምህርት የሚሰጥ አሳዛኝ ሁኔታ ነው የተከሰተው። እና አሁንም ቢሆን 59.5 ወይም ደግሞ በአማርኛው 59.5 እድሜ ላይ የሞሉ ሰዎች አንዳንድ ሰው እስኪ ትንሽ ቆይቼ እንደገና ሪከቨር ላድርግና መፍትሄ ያመጣል ይላል። አንዳንዱ ደግሞ የሚመጣው አይታወቅም እና ካለበትም ዝቅ ሊል ይችላል በጊዜ ላስተካክለው የሚሉ አሉ። ያ የግለሰቡን ኢንካም
የግለሰቡን ምን ያህል ገንዘብ እንዳለው እዛ መጫወቻ ማርኬት ውስጥ እንዳለው ራሱ እያንዳንዱ ሰው በራሱ መመዘን ያለበት ነው እንጂ ማንኛውም ፋይናንሻል አድቫይዘር ፋይናንሻል ፕላነር ጋር ሄደው ከዚህ ወደዚያ ዙሮ አሁን እንዲህ ብታደርገው የሚለው ነገር አትስታይም ፐርሰናል ዲሲዥን የሚፈልግ ሁኔታ ላይ ነው ያለው። ግን ማንኛውንም አቅጣጫ ውሳኔ ለመውሰድ የሚፈልግ ሰው በሙሉ መጀመሪያ ወዴት እንደሚያዞረው ለምን የገባበት ቦታ እንደገባ ያንን ከገባበት ቦታ ሲወጣት ምን አይነት እርምት ለማድረግ ምን አይነት ዘለቄታዊ የፋይናንሻል እፎይታ ወይም ደግሞ ጀነሬሽናል ዌልዝ ለትውልዱ የሚተርፍ ሀብትን ለማፍራት የገባሁበት ነበር፣ ግን እንዲገጠመኝ አሁን ግን በዚህ ላርመው ብለው ትምህርት መውሰድ አለባቸው። የቲ ፋይናንሻል ሁለ ጊዜም ባሉት ሁኔታዎች ላይ ምርጫዎችን ለማቅረብ ሰዎች መርጠው እንዲያነሱ ስለሆነ ፋይናንሻል ሰርቪሱ የሚፈቅደው ህጉም የሚሰራሉ ትምህርቶች በጠቅላላ ሁሉም ፕሬዘንት መደረግ አለባቸው። ይሄ ይሻላል፣ አንድ ብር አምስት ብር ቢሆን ይሻላል፣ አንድ ብር አንዳንዴ ችግር ሲመጣ ስሙኒ ቢሆን ይሻላል የሚለውን ሁሉ ከተሰጠ በኋላ እንደ ተጠቃሚ እንደ ግለሰብ በእውቀት ላይ የተመሰረተ ውሳኔ እንድታደርግ ሁልጊዜም የእኛ ምኞታችን ነው። ትግላችን እሱ ላይ ነው ያለው። ኮሚኒቲያችን በተለያየ ሰርቪስ ኢንዱስትሪ ከእውቀት ማነስ ወደ ሰርቪስ ሰጪዎች እየሄደ ብዙ ጉዳቶች እየደረሱበት ይታያል እና ብዙ እርምቶችን ባለሙያውን ከማረም ተጠቃሚውን አዋቂ በማድረግ የሚሰጡትን ሰርቪሶች ጥራት ያላቸው ሰርቪሶች እንዲሆኑ ሁሉ የማድረግ ምኞት ስላለን እዛ ላይ እኔ በበኩሌ በጣም በጣም ከናይን እስከ ናይን አንዳንዴም ከናይን እስከ ትወልቭ እስከ ኢለቨን ድረስ የማመሽበት እና የምሰራበት ጊዜ አለ። ሌትሊ ይሄም ነገር ከመምጣቱ በፊት ከፍተኛ ሰፋ ያሉ ክፍል አንድ ክፍል ሁለት ተብለው እናውራ በሚባል የቪዲዮ ቻናል ላይ የዩቱብ ቪዲዮ ቻናል ላይ ከፍተኛ መግለጫ ሰጥቼ አጋጣሚ ኤግዛክትሊ ያልኳቸው ነገሮች በአሁኑ ሰዓት በመከሰቱ ከፍተኛ የስልክ ጥሪ ይመጣል። ምክር ፍለጋ በቀን ውስጥ ዊዛውት ኤግዛጀሬቲንግ ከመቶ በላይ ጥሪዎች ይመጣሉ። አንዳንድ ሰዎች አሉ እናንተም ከተማ ሌላውን ቦታ ስልኮቹን እየተቀበሉ ሰዎችን ያስተናግዳሉ እና ሁልጊዜም በራችን ክፍት ነው። ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ሁሉ በዓለም ላይ ለእኛ የተሰራው የሚገኝ ነው። ማንም ሰው ተሸንፎ ወድቆ እንዲልና እንዲያዝን የተፈጠረ ሰው የለም። እግዚአብሔር ሲፈጥረን እንድናሸንፈው ነው ነው ግን የተሰጠንን አይምሮ የተሰጠንን አይንና ልብ እንድንጠቀምበትና ልባም ሰዎች ሆነን እውቀት ላይ ተመርኩዘን እንቅስቃሴ ካደረገን ትውልዳችንን አንጎዳም፣ ራሳችንን አንጎዳም እንጂ አሁን የመጣው በሽታ በኮሚኒቲ እዚህ ኮሚኒቲ ውስጥ አጠጣ ተብሎ የሚጠራ ኮሚኒቲ ኖሮ እኛ ጋር ቢደርስ ብዙዎች ያለ መጋቢ ያለ አስተዳዳሪ ያለ አባት ያለ እናት የሚቀሩ ብዙ ያመጣናቸው ልጆች ሁሉ ሊኖሩ እንደሚችሉ ብዙ ነገሮች ያመላክታሉ። ስለዚህ ትንሿን ብራችሁን ትልቅ አድርጋችሁ ትንሿን ብራችሁን ከታክስ ነጻ አድርጋችሁ እፎይ ብላችሁ ልተኙባቸው የምትችሏቸው ብዙ ፕሮዳክቶች ስላሉ ትምህርቱ ያስፈልጋል። ትልቁ ነገር ደግሞ ያው ታክስን አቮይድ ማድረግ ቋሚ የሆነ ፍቺ ከአይአርኤስ ጋር ስናደርግ ወደፊት ያለው ህይወታችን እጅግ በጣም ያማረ ይሆናል። ሆፕፉሊ ይሄ በቂ መጠነኛ መረጃ ነው ብዬ አስባለሁ። በተለመደው ሁላችሁ ሁልጊዜም መስመራችን ክፍት ነው። በግል መስመር ብቻ ሳይሆን አሁን ቶል ፍሪ ነምበር አለን 833-938-8448 ነው ቁጥራችን 833-938-8448 ይደውሉ። የኢቲ ፋይናንሻል ቶል ፍሪ ነምበር ኔሽን ዋይድ የሚሰራ ነው እና በእርቱ። እግዚአብሔር ከእናንተ ጋር ይሆን ይላለሁ። እግዚአብሔር ይስጥልኝ ያቲ። እንግዲህ ሳምንትም ደግሞ ወይ ተገናኝተን ያሉትን አዳዲስ ነገሮች አዲስ የተፈጠረ ነገር ካለ እንወያያለን። በተለይ የቫይረሱ ነገር ሲነሳ ከበሽታው እንደ በሽታ ከመጉዳቱ ባላነሰ ትልቅ ደግሞ ችግር የሚፈጥረው የኢኮኖሚው አብሮ መዳከም ነው እና ምን ማድረግ አለብን የሚለው ምናልባት ጊዜ ካለ ሳምንት ተመልሰን እንወያያለን። እግዚአብሔር ይስጥልኝ ለጊዜሽ፣ አመሰግናለሁ ቴዲ። ታንክ ዩ ሶ ማች። ከየቲ ፋይናንሻል የቲ እሳቱ ጋር ነበር የተወያየ ነው።
ከተፈጠረው ሁኔታ በመነሳት የተለያዩ ነገሮችን ኢንተርቴን እንድታረጉ ሆም ቤዝድ ቢዝነሶችን ወይም ደግሞ ኦንላይን ቤዝድ ቢዝነሶችን እንዴት አርጋችሁ እንደምትመለከቱ ትንሽ ጥቆማ ለማድረግ ነው። እንግዲህ ብዙ ሆም ቤዝድ ወይም ኦንላይን ቢዝነስ አለ። ከዛ ውስጥ ግን ትራንስፓረንሲ በጣም ኢምፖርታንት ስለሆነ ጥያቄዎችን በመጠየቅ ላልሆኑ ነገሮች እንዳትዳረጉ በዚሁ ላሳስብ ፈልጌ ነውና ተስፋ አትቁረጡ። ሁሉም ሰው ሊያሸንፍ በእግዚአብሔር ወደ ምድር የተፈጠረ ስለሆነ እንዳትቆርጡ ተስፋ አደራ ለማለት ነውና ነገሮች ሁሉ የሚፈጠሩበት ምክንያት አለው። ግን እግዚአብሔር ታላቅ አምላክ ስለሆነ ይሄንንም እንሻገራለን እናልፋለን እንደ ተረት ምናወራበት ቀን ይመጣል ብዬ አስባለሁ። በአሁኑ ሰዓት ኦንላይን ቤዝድ ቢዝነስ ራሴም መርምሬ አይቼው ሪከመንድ ለማድረግ ምደፍረው fairpackers.com ተብሎ የተጠራው ድርጅት ለአንድ ሺህ ሰዎች ኦፖርቹኒቲ ያለው እሱን ኢንተርቴን አድርጉ። እንዲሁም የተለያዩ የፋይናንሻል ሰርቪስ ኢንዱስትሪው ፔፐር ወርክ ወይም አፕሊኬሽን እንዴት ፕሮሰስ እንደሚደረግ እነሱን ትሬን አድርጋችሁ መጠነኛ የኮምፒውተር ዕውቀት ያላችሁ ባክግራውንድ ቼክ የተደረጋችሁ ሰዎች ባክግራውንድ ክሊራንስ ስለሚፈልግ ስራው እነዚህ ነገሮች አሉኝ የምትሉ ካላችሁ የተወሰኑ ሰዎችን 5 የሚሆን 10 ሰው ካለኝ ተካፍዬ የመኖር ሞድ ሰው ስለሆንኩና ያም የደስታዬ ምንጭ ስለሆነ እንድንረዳዳ ይሄንን ኦፈር አደርጋለሁኝ በዚህ አጋጣሚ። ሌሎች ደግሞ እንግዲህ ፌር ፓከርስ 1000 ሰው ስለሆነ የሚቀበለው ያንን ኢንተርቴን አድርጋችሁ ሁኔታዎቹን በርቱ ተስፋ አትቁረጡ። ሁላችንም ለናሸንፍ ነው የተፈጠርነው። ይሄም አልፎ ወደፊት ሁሉን እንደተረት ምናወራበት ጊዜ ስለሚመጣ በርቱ ለማለት ነው። የቲነኝ ኬቲ ፋይናንሻል ኤልኤልሲ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።